የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ዮሐንስ ይጻፈው ምዕራፍ 11 ከማርያምና ከእህቷ ከማርታ መንደር ከቤታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቶ ይቀባችው እግሩንም በጠግሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እንሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ እመም የእግዚአብሔር ልጅ በርሶ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ ሁለት ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበር፣ ደግሞም ወደዚያ እንሄዳለን እንዴት ትላለህ አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም፣ በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር፣ እነርሱ ግን ስለ እንቅልፍ በተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚህ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሄድ አላቸው። ስለዚህ ዲድሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛም ደግሞ እንሄድ አለ። ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖ ታገኘው። ቢታንያም 15 ምዕራፍ ያክል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች፣ ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር፣ አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን አላት። እሷም አዎ ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። ይህንን ብላ ሄደች። እህቷንም ማርያምንም በስውር ጠርታ መምህሩ መጥቷል ይጠራሻልም አለቻት። እርሷን በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበር። ሊያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደመጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለም። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ ይሁ አሉ። ከእነርሱ ግን አንዳንዶች ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ። ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበር፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅኩ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህንን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ መግነዝ እንደተገነዙ ወጣ።
فيتون بتاك انده تمتامان ابار ييسوسم فتوت الناهير تاووت هالاچو سلزي ودى ماريام كمتوت ييسوسم يدرقون كايوت كايوت بزووش برسواب منو كأن رسوان دان روشوغن ودى فرسان هيدو ييسو يدرقون نقروحچو انجري كانا تاركوشنا فرسان شنغو سبسبو من النادرق ييسو بزو ملكتو شادر قالنا اندیو بنتو هلو برسوی امنالو یرومیم سا وچ متو اگراشن و گناشن یوستالو آلو بزدیا چم مامت لی خاناتی نبلک ایا فایمیلوت که انرسو اندو انانتا منم متو گم هزبون هلو کمیتفا اندسو سلزبو ایموت زند اندیشالن اتاسبو منم علاچو هین نیتنا گره کراسوی دلن نگرگن بزدیا چمت لی خانات نبلن نا ایسو سلزبو ایموت اندالو تنبیت تنا گره سلاز بوم بچای در لب نگرگن یه تبت تنوتن اگزایر لجوج تک مو باندلت نیست و سبا چونه اونجی انگلی کزیان کن جمع رو لگد لوت تماک کرو کزیان مو دیا یسوس با ایهود مکاکل تگل تو التمال لسم نگرگن کزیان به مدر بدات اگه و دردش مدر افری بوده متبال کتا ماهی در کزیان کده کمزام توگا تکم بده یا ایهود فاسیکا کربون اپر ብዙ ሰዎች ራሳቸውን ያነጹ ዘንድ ከፋሲካ በፊት ከአገሩ ወደ ኢየሩሳሌም ወጡ። ኢየሱስንም ይፈልጉት ነበር በመቅደስም ቆመው እርስ በርሳቸው ምን ይመስላችኋል ወደ ባሉ አይመጣም ይሆንን ተባባሉ። የካህናት አለቆችም ፈሪሳውያንም ይዙት ዘንድ እርሱ ያለበትን ስፍራ የሚያሰው ቢኖር እንዲያመለክታቸው አዘው ነበር። አቤቱ በዚህ ቃል የሚሰሙትን ባርክ ቅዱስ ጸሎታቸውን አድምጥ በጌታችን በኢየሱስ ክርስቶስ بس ويا الكبر لانته لعاب انديو لنفس كدوس يقبال زاريم زوترم بزلالم آمين.